شيف دانيل بالالو ويم عينا صورو شيف كسدست عمت بفيتنا واندازي هنا و يهونا ودمو بهك منا تشيك اب جي تنش عينا صوروش تشجر اللو بيتالون بزا تريتمنت يجيو السر في يالا يمايت هايلو يتقفى متا نا بزا مكنيات لتوسنا جيزياتم أبيت تكمل جنبة كسرائم تاج جنبة. يتنسى وبت مكنيات بعين ما جزي بقول لهم يا سر وين سوتش نبر ويفنت وش دقيس أرجوش ما منا الناس وجا ينبر عنين كوميونيكيشن جاب نبر ويزان ساعات كذاب وهلاقم بيزنس كارد ساعات تم كنا يعني بيزنس كارد بتم كون እንደገና ገና ደግሞ በሚዲያ ላይም አስተዋወቅኩኝ። ከዛ በኋላ ቀስ በቀስ ሰዎች እየጠሩኝ ማሰራት ጀመሩ። ከዛ ደግሞ እኔ ስለምን አልነሳም ብዬ ሬስቶራንቶችን ሆቴልም ማደራጀት ጀመርኩ። ይሄ እስካሁን አለው እዛ። እኔ አንድ አስተማሪ ነኝ ብዬ ነው የማስበው። ሙሉ ጤነኛ ሆኖ መቀመጥ የለበትም እንኳን ሙሉ ጤናና አካል ኑሮት እኔም እችላለሁ ብዬ ተነስቼ ለሌላው ደግሞ ማስተማሪያ ሆናለሁ ብዬ ነው ማስበውና ማህበረሰብ ውስጥ ያለውን ማመለካከት ሰብሬ ለመግባት ነው እየጣርኩ ያለሁት ምክንያቱም አደጋ አይጠብቀ መቼ እንደሚከሰት አናውቀውና ሙሉ አካል ይዘ ደግሞ መቀመጥ የለብንም አካልም ቢጎል ጎደለም በለን መሸሸግ የለብንም መውጣት አለብን መታየት መስራት አለብን በተቀመጠን ቁጥር እየተጎዳን እንመጣለን እንጂ አንበለጽግም እና ያንን ነገር መወጣት አለብን ብዬ አስባለሁ ይሄ ደግሞ ሳልት ነው እቤት ለተቀመጡ አካል ጉዳተኞች ይሄ ድምጽ ከደረሰ ደስ ይለኛል ባሉበት ቦታ ለተፈጠረው ነገር ምንም ምክንያት መስጠት የለም መውጣት አለብን ያ ነገር ሀፕን አድርጓል መለወጥ ከቻልን እንለውጣለን ካልቻልን ግን ባለን ነገር ተነስተን ወተን ወደ ማዕከሎች ታቅፈን እዛ ላይ ያሉ ስልጣናት ወስደን እሺ ለከን ያው እንደ ቆምኩት መቆም አለባቸው ባላቸው የሙያ ዘርፍ እገዛ ያስፈልጋል አዎ በእገዛው መጠቀም መቻል አለብን በሚቀጥለው ደግሞ በመንግስት ደረጃ ደግሞ አቅም ያለው ብዙ አካል ጉዳተኛ አለ ያ ቢታቀፍ በየቤቱ ይቀራል ቢወጣ እና መንግስትም ትኩረት ቢያደርግልን ደስ ይለኛል እንግዲህ ወደፊት እቅዴ በዚህ ሙያ መቀጠል ነው የራሴ የሆኑ ፕላኖች አሉኝ በሰው ምርዳታም በኔ ምርዳታ ወደፊት ይሳካልኛል ብዬ የማስባቸው ሬስቶራንት ሳይሆን ሬስቶራንቶች መክፈት ፈልጋለሁ አይነ ስውራንን ማዕከል ያደረገ አካል ጉዳተኞችን ማዕከል ያደረገ ሬስቶራንቶች ሬስቶራንት ሳይሆን ሬስቶራንቶች ከፍታለሁ ብዬ አስባለሁ ከእግዚአብሔር ነው።